አምላካችን ምንኛ ወደደ ፍቅሩስ ምንኛ ድንቅ ነው ያ ቃል የህይወት ቃል ነበረ መጀመሪያ ቃል ነበረ ቃልም ከእግዚአብሔር ጋር ነበረ ቃልም እግዚአብሔር ነበረ እርሱም የሕይወት ነበረ ያ ቃል የህይወት ቃል ነው በእግዚአብሔር የመጣው የህይወት ቃል አምላካችን ኢየሱስ ክርስቶስ ነው የሰው ልጆች ስሙን ሰምተው ይድኑ ዘንድ ሔዋን የሰማችው ቃል ነበረ ሔዋን የሰማችው ቃል የሚገድል ቃል ነበረ ያ ቃል የዲያብሎስ ቃል ነበረ ያ ሔዋን የሰማችው ቃል ሞትን አመጣባት እመቤታችን የሰማችው እንደ ቃል ይሁን ብላ የተቀበለችው ቃል ግን ለሰው ልጆች ምንን አመጣ ሕይወትን አመጣ ሔዋን የዲያብሎስን ቃል ሰምታ ሞትን ለሰው ልጆች አመጣ እመቤታችን ግን በመልአኩ የተላከውን የእግዚአብሔር ቃል ሰምታ ሕይወትን አመጣ እውነተኛይቱ ሔዋን ማናት እመቤታችን ለምን ሕይወትን ተቀበለች ሔዋን ግን በማኅፀኗ ሞትን ተቀበለች በዛ ምክንያት ከሷ የሚወለድ ሁሉ እንዲሞቱ ተቀበለች አሁን ግን ታሪክን ቀየረ አምላካችን ኢየሱስ ክርስቶስ ከመቤታችን በኋላ ሕይወትን ወደ ዓለም ገባ ሕይወት ወደ ዓለም ገባ እግዚአብሔር አምላካችን አሁን ቃሉ ከኛ ያለ ዛሬ በተሰብስበን የሕይወትን ቃል ሰማን ስሙን ጠራን በስሙ ተማጸን ያን አማናዊ ቃል ሥጋውን በላን ደሙን ጠጣን ሕይወትን አገኘን ይህ ቦታ የሕይወት ቃል የሚገኝባት ቅድስት ኦርቶዶክሳዊት የሆነች ቤተክርስቲያን የሕይወትን ቃል ትመግባለች እድለኞች ነን አይደለም ምክንያቱም የምናምነው ሕይወትን ነው የምናምነው አምላካችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም እንደተወለደ ወልድ ዋሕድ እንደተባለ ቃል ሥጋ እንደሆነ የምታስተምር እውነተኛ ቤተክርስቲያን ስለሆነች የሕይወት ቃል ይሰበክባታል ከመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ እንደኛ ሰው በመሆኑ ሰውን በመሆኑ ሥጋውን በልተን ደሙን ጠጥተን እንድንድን በማድረጉ ይህን የምትሰብ ይህንን ቃል የምትነግራችሁ ቤተክርስቲያን አማናዊት ናት እውነተኛ በዚህ እጅግ ደስ ይለን ይገባል ሌላም ደግሞ ቃል አለ የሞትን ቃል የሚሰብ ዛሬ ከዚህ ስንወጣ በአብዛኛው የሕይወትን ቃል ላንሰማ እንችላለን። ካላወቅ ቴሌቪዥኑን ስንከፍተው ስለ ሞትም ይነግራል። ዜናው ሁሉ ስለ ሞት ነው የሚነግረን። ቤተ ክርስቲያን ግን ሕይወትን ትነግረናለች። ሕይወት የሚገኝበትን፣ ጨለማው የሚገፈፍበትን፣ ብርሃንን የምንጎናጸፍበትን የሕይወት ቃል ያለበትን ትምህርት ትነግረናለች። ዓለም ግን አሁንም ሞት ትሰብካለች። ስለዚህ ወገኖች ሁልጊዜ ጆሯችን ወደ ምንድን ነው መሆን ያለበት? ወደ ሕይወት ቃል፣ ወደ ሕይወት ቃል መሆን አለበት። እመቤታችን መንግሥተ ሰማያትን መርታ የምታገባ የተባለችው ቃሉ ሰምታ ይደረግልኝ በማለቷ እኛም ቃሉ ሰምተን እንደ ቃል ይደረግልን የምንል ከሆነ በሕይወት እንኖራለን። አለበለዚያ ይህ ዛሬ ዲያብሎስ በሰለጠነበት ዓለም የሚወራው ሁሉ የሞት ቃል ነው፣ የሐዘን ቃል ነው፣ የጭንቀት ቃል ነው።
ቃል የፍርሃት ቃል ምክንያቱም ዘመኑ ወደ ፍጻሜው እየተጠጋ በመሆኑ ዲያብሎስም ብዙዎችን የሚያስጠብዝ ዘመን በመሆኑ ክህደት ኑፋቄ የሚስፋፋበት ነው። የምንሰማውን እንድንጠነቀቅ ያስፈልጋል። የምንተሰሙትን ተጠበቁ ራገኛ ራሱ ቃሉ። ምክንያቱም ሞትን የሚሰብኳሉ ጥፋትን የሚያመጡዋሉና ስለዚህ ጆሮአችን ሁልጊዜ ወደ እግዚአብሔር ቃል እንዲሆን ያስፈልጋል። ልቦናችንም ወደ እሱ እዝነ ልቦናችንም ወደ ቃሉ እንዲሆን ያስፈልጋል። አሁን ጌታችን አምላካችን ኢየሱስ ክርስቶስ በዘር መስሎ አስተምሮታል። ያ የሕይወት ቃል በልቦናችን ውስጥ ካፈራ የሕይወት ፍሬን እና ያፈራል ሕይወት ነፍሳችን። የሕይወት ፍሬ የሆኑትን ፍቅርን፣ ሰላምን እናፈራለን። ነገር ግን ሁልጊዜ የምንሰማው የሞትን ወሬ፣ የጠልን ወሬ፣ የዘረኝነትን ወሬ ከሆነ ምን ሊያፈራ ይችላል? ልቦናችን ጥላቻ፣ ሐዘን፣ ጭንቀትን፣ ፍርሃት። ስለዚህ ወገኖቼ ይህች ቀን እጅግ ታላቅ ድንቅ ናት። እግዚአብሔር አምላካችን ዓለምን ያድን ዘንድ የመረጠባት ዘመን የማይቆጠርለት አምላክ አንድ ተብሎ ዘመን እንዲቆጠርልን ዛሬ አንድ ተብሎ ቀን ተቆጠረለት በእመቤታችን ማኅፀን። ስለዚህ አምላካችን ሁልጊዜ ቃሉን ለመስማት የምንተጋ የነቃ ያደርገን። ቃሉን ደግሞ ከልቦናችን እንዳይሰርቅ ከዚህ ስንወጣ ሰይጣን እንዳይሰርቀን አምላካችን ሕሊናችንን ልቦናችንን በፍቅሩ በሰላሙ ይጠብቅልን። ሀገራችን ኢትዮጵያን ቅድስት ቤተ ክርስቲያንን በሃይማኖት አጥብቶ ይጠብቅልን። ይቆየን። ማታ እንደዚሁ ጉባኤው ይቀጥላል። በርከት ይበላችሁ ካመጣችሁ ከዚህ የቀጠለው እንማራለን። እግዚአብሔር አምላካችን ሁላችንን በኖረ